ይሄን ነው ተመልከቱ። ይገርም። हे प्रभु हे हरि राम कृष्ण ሰላም ነው መልሽልኝ ቆይ እንዴት ነሽ ሰላም እሺ እየቀረስኩሽ ነው አይደብርሽም እሺ እሺ ስምሽን አዲስ ተማሪ ነሽ አዎ እሺ የሆነ ጥያቄ ጠይቅሻለሁ በትክክል ከመለስሽልኝ ይሄን 3000 ብር እሸልምሻለሁ ደስ ይለኛል ኦኬ እሺ ኤቲኤም የምለው ስያሜ ስተነተን ምን ማለት ነው መገደስ አይ ቲንክ ኢትዮጵያ ንግድ ባንክ የባሰው መጣ እርግጠኛ ነሽ አዎ ዋይ አረ እንደዛ እንኳን አይደለም ግን ስላስቆንኩሽ ከዚህ የተወሰነ ልስጥሽ እሺ አመሰግናለሁ ይመችሽ ጭራሽ ሰራተኛ ቁጭ አድርገህ ዕቃ ማጠብ ጀመርክ አሟታል ደግሞ የበለውበትና ያጠብኩት አረ አሟታል አዎ አንቺን በየወሩ የሚያሳብድሽ የሴቶች ጉዳይ ኦኬ እሱን ተዋላችሁ አይ ቤዛ ደግሞ በያማት ሳንዲ ስራን ሰራርታ መቀመጥ አቅቷት ይኸውልሽ ቤዛ አንቺ ሲያምሽ እንኳን ስራ መስራት ሰው ማየት እንደሚያስጠላሽ ታውቂያለሽ አይደለ ባለፈው ቤቢን ዛሬ ደግሞ እኔን ከሰራተኛ ጋር ያወዳደርከኝ ነው ይኸውልሽ አንቺ ሚስቴ እሷ ደግሞ ሰራተኛችን ሁለታችሁም ሰዎች ናችሁ ሁለታችሁም ያማችኋል ወይኔ ቤዛ ነይ አንቺ ቃሽ ሰብስበሽ ውጪ ነይ ቀጥይ የት ልሄድ መጃለኝ ይኸውልሽ ቤዛ እንዳጨርሰው ወይስ ነው እኔን ምረጥ ቤተሰቦችን አትበትና አንቺ ውጪ ይኸውልሽ ብዙ ነሽ ስራ ባላስቀጥርሽ ራሱ በአጭር ጊዜ ስራ የምታገኝበትን መንገድ ነው ልንገር ምንድነው እሱ በልቶ